ሰላም እንደምን ዋላችሁ። እሺ አሁን EC2 Instance create አድርገን ሰርቨራችን ዌብሳይት ዲፕሎይ አድርገን ራን አድርገን አይተናል። አሁን ደግሞ የምናየው ምን አይነት ስቴቶች EC2 Instance እንዳለው። ስለዚህ አሁን ራን ከሆነ በኋላ ማድረግ የምንችለው ማቆም እንችላለን፣ ሪቡት ማድረግ እንችላለን እንደ ማንኛውም ኮምፒውተር። ከዛ ተርሚኔት ማድረግ እንችላለን፣ ሙሉ ለሙሉ ሰርቨሩን ዲሊት ማድረግ ማለት ነው። ያው ተርሚኔት እና ስታፕ የምናደርገው ኮስት ብር እንዳይቆጥርብን ከፈለግን ማለት ነው። AWS የሚያስከፍለን በየሰዓቱ የተጠቀም ራን ያደረግንበትን ስለሆነ በማትፈልጉት ጊዜ ወይም ሙሉ ለሙሉ ሳትፈልጉ ስትቀሩ የምናደርገውን ማለት ነው። አሁን ለምሳሌ ስለዚህ አሁን ስታፕ ማድረግ እንችላለን፣ ሪቡት ማድረግ እንችላለን፣ ተርሚኔትን እና ያው ሲምፕል ነው። ምንም አይነት ስታደርጉት ኮንፈርሜሽን ይጠይቃል፣ ማድረግ ትፈልጋላችሁ ወይ የሚለውን። አሁን ስታፕ ከሆነ ኦኬ እንለዋለን። ከዛ እያቆመ የኢንስታንሱን ያሳየናል፣ የኢንስታንስ ስቴቱን ይነግረናል። ስታፒንግ ይላል። ከዛ ከትንሽ ደቂቃ በኋላ ያው ሙሉ ለሙሉ አቆመ ይላል ማለት ነው። ኮኔክሽኑንም ስናይ ያው ኮኔክሽኑ አሁን ተዘግቶብናል። ወደዚህ ወደ ሰርቨሩም ኤችኤስኤስ ወደ ሰርቨሩም ኮኔክት ማድረግ አንችልም፣ ኤችኤስኤስን ተጠቅመን ኤስኤስኤችን ተጠቅመን። ለምንድን ነው? ቢካዝ ሰርቨሩ ሙሉ ለሙሉ ቆሟል ማለት ነው። እንደ ማጥፋት ማለት ነው። ሰርቨሩን አጥፍተነዋል። ግን ያው ሪስታርት ማድረግም ያው ሰርቨሩን ሙሉ ለሙሉ ቆሟል። ግን እዚህ ከእንደገና መታችሁ ስታርት ማድረግ ትችላላችሁ። ግን ተርሚኔት ካደረግነው ግን ያው ሙሉ ለሙሉ ይጠፋል። ከእንደገና ክሬት ኢንስታንስ ላንች ኢንስታንስ አድርገን ከእንደገና ክሬት አድርገን ሁሉን ነገር እናደርጋለን። ይሄ ግን ካቆምነው በኋላ ግን እዚሁ መተን ስታርት ኢንስታንስ ብንል ሰርቨሩን ከእንደገና ያስነሳዋል። ያው ሲያስነሳው ትንሽ ደቂቃ ይፈጃል። ያ ትንሽ ወዲያው አያደርገውም። ያው ፔንዲንግ ይላል። እዚህ ጋር ኢንስታንስ አሁን ራኒንግ ነው። ኦኬ ኢንስታንሱ ራን እያደረገ ነው። ስታተስ ቼክ። ስለዚህ አሁን ክሬት ራን ካደረጉ በኋላ ቼክ ያደርጋል ሙሉ ለሙሉ ይሄ ኢንስታንስ ሄልዚ ነው ወይ፣ ጥሩ ነው ወይ፣ ትክክለኛ ፖዚሽን ላይ ነው ያለው ወይ፣ ትክክለኛ ስቴት ላይ ነው ያለው ወይ የሚለውን ራሳቸው ቼክ ያደርጉልናል። እሱም ትንሽ ደቂቃ ሊፈጅ ይችላል ቼክ እስኪያደርግ ድረስ። ግን መተን እዚህ ቴስት ማድረግ እንችላለን፣ ኮኔክሽኑ አሁን ማድረግ እንችላለን አይለው የሚለውን። ሌላ ነገር ደግሞ እነዚህ አይፒ አድሬሶች ሊቀያየሩ ይችላሉ። ስለዚህ አሁን አይፒ አድሬሶች እና የፐብሊክ አድሬሶች ይቀያየራሉ። ይሄኛውን ስታቲክ ማድረግ እንችላለን እንዳይቀያየሩ። ግን ያው ለሱ ያው ሞር ያስከፍላሉ። ስለዚህ እኛ ግን ለቴስት ስለሆነ ምንም ስታቲክ አይፒ ያስፈልግም። ያው ስታቲክ አይፒ ማለት አይፒ አድሬሶቹ አይቀየሩም። አይፒ አድሬሱ አይቀየርም፣ ሁሌ ካንስታንት ነው የሚሆነው። እሱን ተጠቅመን ኤደን ራን ማድረግ እንችላለን ማለት ነው። ኮኔክት ማድረግ እንችላለን ሰርቨራችን። አሁን ግን የሰርቨሩን አይፒ ኦልሬዲ ቀይረውታል። ስለዚህ ዝም ብለን ክሊር አድርገን ሊመጥን የአይፒ አሁን አይፒ አድሬሱን ፔስት አድርገን ሞክራለን። ኦኬ እንደ ቅድሙ
ስለዚህ አይፒ አድሬስ አሁን ሰርቨሩ ተነስቷል ማለት ነው። ግን ያው ኢኒሻላይዜሽኑን ያው ራስ ትንሽ ጊዜ ይፈጃል ሙሉ ለሙሉ ኦኬ ፓስ ብሏል። ስለዚህ አሁን ሰርቨራችን ሙሉ ለሙሉ ተነስቷል ማለት ነው። ስለዚህ መተን ዩአርኤኛው የቅድሙ የድሮ አይፒ ስለሆነ ላይሰራ ይችላል፣ አይሰራም። ያው የአዲሱን አይፒ ተጠቅመን ግን ሰርቨራችንን ቼክ ማድረግ እንችላለን ማለት ነው። ዌብሳይታችንን ሰርቨራችን አላነሳን ኦልሬዲ ቅድም ሰርቨሩ ሙሉ ለሙሉ አቁሞ ነው ስለሆነ ከእንደገና እዚሁ ገብተን ሰርቨሩን እዚህ ዌብሳይቱ ዌብ አፑ ጋር ገብተን ከእንደገና ኖድ አፕ.js ብለን አሁን ሰርቨሩ ተነስቷል። የአዲሱን አይፒ ተጠቅመን መተን ራን ማድረግ እንችላለን ማለት ነው። አሁን ራን ያደርጋል። የዌብሳይታችን እንደ ቅድሙ ተነስቷል ማለት ነው። ይሄ ኢንስታንሱ አሁን አቁመ ነው ከእንደገና አስነስተ ነው ማለት ነው። ሪቡትም በቃ አስቆሞ እንደ ማስነሳት ማለት ነው። ግን ያው ከእንደገና አስቆመን ማስነሳት አይጠበቅብንም። ያው ሪቡት ማድረግ ይቻላል። የሚቀጥለው ስቴት ምንድነው? ተርሚኔት ነው። ተርሚኔት ሙሉ ለሙሉ ያጠፋዋል። ስለዚህ አሁን ቅድም ከእንደገና ይህንን እንዳያችሁት የዌብሳይት የአፕሊኬሽናችንን ድሊት አላረገብንም። እንዳለ ስቴቱ የሰርቨራችን የነበረው ስቴቶች የነበሩት ፋይሎች አፕሊኬሽኖች ስቲል እዛው አሉ። ስላላጠፈናቸው ዝም ብለን አቁምን ብቻ ስላነሳ ነው ማለት ነው። የሚቀጥለው የምናደርገው ተርሚኔት ነው። ተርሚኔት ማለት በቃ ሙሉ ለሙሉ ያጠፋዋል ይህን ሰርቨር። ከፈለግን እንደገና ከስክራች ነው የምንሰራው ማለት ነው። ስለዚህ አሁን ምን የምናደርገው ተርሚኔት እናደርጋለን። ተርሚኔት ስናደርግ ያው ይነግረናል። ተርሚኔት ሲደረግ ያው እንዳለ ፋይሎች ይጠፋሉ፣ ሁሉ ነገር ይጠፋል። እዛው ሎካል ላይ ያሉት እንዳለ ፋይሎች አፕሊኬሽኖች ሙሉ ለሙሉ ይጠፋሉ። እና አር ዩ ሹር ይለናል። የስ በቃ ዝም ብለን ተርሚኔት እናደርገዋለን። ስለማንፈልገው ያው ለቴስት ብቻ ስለሆነ ተርሚኔት እንለዋለን። መጀመሪያ አቁሞት ነው ተርሚኔት ከማድረጋቸው በፊት። ስለዚህ ከዚህ በኋላ ሸትዳውን ያደርገዋል። ቀጥሎ ነው ተርሚኔት የሚያደርገው። ያው አሁን ዌብሳይቱም አይሰራም፣ ሁሉንም ነገር ተርሚኔት አድርገነዋል። ትንሽ ደቂቃ ሊፈጅ ይችላል። ኦኬ በቃ ተርሚኔትድ አለ። ሰርቨሩ አሁን ተርሚኔትድ ሆኗል። ከእንደገና ከፈልጋችሁ ሪክሬት ማድረግ እንችላለን። ግን ያው በቃ ሰርቨሩ ሙሉ ለሙሉ ጠፍቷል። እንዳለ ውስጥ ያሉት ሎካል ዴታዎችም ጠፍተዋል፣ አፕሊኬሽኖችም ጠፍተዋል ማለት ነው። ከዚህ በኋላ ያው አያስከፍለንም። ለዛች ለተጠቀምነት ደቂቃ ብቻ ያስከፍለናል። ግን ያው እኛው ስቲል የፍሪያችንን እየተጠቀምን ስለሆነ ያው ችግር የለውም።